Nasihat Islamic Media subscribe. ሶስተኛ ነገር ማለት ፈልጋለሁ። በሙስሊም ማህበረሰብም ዘንድ ትንሽ የተለያዩ ጉዳዮች ስላሉ ማለት ነው። በመጀመሪያ ደረጃ ሰው የሚበላው አጥቶ አይደለም አደባባይ ላይ ኢፍጣር ፕሮግራም የሚያዘጋጀው። ኢትዮጵያ ውስጥ እንግዲህ የተለያዩ አካላት ኢትዮጵያ ውስጥ አለን የሚለውን ስሜት ሌሎች ላይ ለማስተጋባት በሚፈልጉበት ተጨባጭ የሚያደርጓቸው የአደባባይ ላይ ሰረሞኒዎች ወይም ደግሞ ፌስቲቫሎች ናቸው። ስለዚህ ሙስሊም ማህበረሰብ እንደሚታወቀው ፌስቲቫል ወይም ደግሞ ራሱ ማንነቱን የሚገልጽበት በቂ በሚባል ደረጃ ፕሮግራሞች የሉትም። ስለዚህ ይሄ የአደባባይ ኢፍጣር ፕሮግራም ትልቁና ዋነኛው ግቡ ምስኪኖችን ከማስፈጠርን በዘለለ የሙስሊም ማህበረሰብን ሁለንተናዊ አንድነት፣ ሙስሊም ማህበረሰብን ቁጥር ብዛትም ጭምር ማህበረሰባዊ ፋይዳውም ጭምር የሚያሳይበትና በዓለም አቀፍ ደረጃ ኢትዮጵያን በእንዲህ አይነት አፍጥር ላይ እንግዲህ የግብጽ የመጀመሪያው የኢፍጣር ፕሮግራም ነው በተለይ ጊኔስ ቡክ ላይ ተመዘገበውና ከዚህ ጋር ተያይዞ እንግዲህ ይሄ የኢፍጣር ፕሮግራም ኢትዮጵያንም ሰንደቋን በጊኔስ ቡክ ላይ በሙስሊሞች የኢፍጣር ፕሮግራም ስሟን ከምታስቀምጥበት ፕሮግራም አንዱ ይሆናል ብለን አስበን ነው የተነሳ ነው። ከዚህ ጋር ተያይዞ እንግዲህ በርካታ ውጣ ውረዶችን አልፈናል። ይሄንን ፕሮግራም በተለይ በአዲስ አበባ ከተማ አስተዳደር ዕውቅና እንዲያገኝ ወይም ፍቃድ እንዲያገኝ የለፋነው ልፋት እዚህ ብለን እንደዚህ በኪሎና በእንትን የምንመዝነው አይደለም። እውነት ለመናገር እንደ አንድ ዜጋ መልፋት ካለብን በላይ ለፍተናል። እንደ አንድ ዜጋ ማድረግ ያለብንን ነገር አድርገናል። እንደ አንድ ግብር ከፋይ ሙስሊም ማህበረሰብ፣ እንደ አንድ ኢትዮጵያዊ ሙስሊም ማድረግ ያለብንን ነገር አድርገናል። መውጣት የሌለብንን ነገር እንድንወጣ፣ መውረድ የሌለብንን ነገር እንድንወርድ አድርገውናል። ቢሆንም የህዝበ ሙስሊሙን ጥያቄና ስሜት ከግብ ለማድረስ የህዝበ ሙስሊሙን ስሜት ለመጠበቅ ኢትዮጵያ ውስጥ የተለያዩ ጥያቄዎችን ጠይቀን አንድም ቀን ሳንለፋ የተፈቀደልን ፕሮግራም አለመኖሩን ኮቴሽን ውስጥ አስገብታችሁልኝ፣ ይህንን ፕሮግራም ለማዘጋጀት ግን የወጣነውና የወረድነው ጉዳይ ግን ለእናንተ እንዲህ ነው ብዬ ማብራራት በማልችልበት ከባድ ሁኔታ ውስጥ አልፈናል። በዚህ ሁኔታ ላይ ሀላል ፕሮሞሽንና ነጃሺ በጎ አድራጎት ድርጅት ይህንን የጎዳና ላይ ኢፍጣር ፕሮግራም ስናዘጋጅ የአዲስ አበባ ከተማ ቢሮ ወይም ደግሞ የከንቲባ ቢሮ ክብርት ወይዘሮ አዳነች አበቤ ይሄ ፕሮግራም ላይ መንግስትም እንደሚፈልገው አምነውበት መሆንም ያለበት ፕሮግራም እንደሆነ አምነውበት ምሉ ፍቃዳቸውን ሰጥተውን ፕሮግራሙ እንዲከናወን መንግስት አስፈላጊውን የሆነ የባጀትም የሐሳብም የማቴሪያልም የምክርም ድጋፍ እንደሚሰጥና ከጎናችን እንደሆነ ነግረውን ነበር። የተለያየ ነው። እስከ መቼ? እስከ ትላንትና ድረስ ያለው ኢንፎርሜሽን ይሄ ነው። በዚህ አግባብ ላይ እኛ በማናቀው መልኩና እኛ ባልገመት ነው መልኩ የሃይማኖት አባቶች እንዲህ ያለውን ፕሮግራምና ስርዓት ከጎን ሆነው መደገፍ ሲገባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ጽሕፈት ቤት ያወጣው መግለጫ ሙስሊሙ ማህበረሰብ እዚህ ኢትዮጵያ ውስጥ መብት እንደሌለው መጤ እንደሆነ የፈለገችው ቦታ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እሷ የፈቀደችውና እንዲሆን ያለችው ነገር ብቻ እንደሚሆን ደብዳቤ ጽፈዋል። ስለ እነሱ ላውራ አይደለም የገባሁት፣ መነሻው ልንገራችሁ ብዬ ነው። ማን ላይ ጣታችን እንደምንቀስር በመጨረሻ ነግራችኋለሁ። የኢትዮጵያ ሙስሊም ዛሬም ትላንትም ወደፊትም አላሁ ሱብሃነሁ ወተዓላ ስያሜውን ሰይሞለት ሰላም የሚለውን ስም ይዞ ሰላም ነኝ ብሎ ኢትዮጵያ ውስጥ ላለው እያንዳንዱ የሰላም እጥፋትና ስብራት ጠጋኝ፣ ለጥፋቶቹ ሁሉ ደግሞ አይነተኛ ምልክት ሆኖ የቆየ ማህበረሰብ ነው። በዚህ አግባብ ላይ ትላንትና ሙሉ ፍቃድ አግኝቶ ይሄ የጎዳና ላይ ኢፍጣር አስፈላጊን የሆነ የገንዘብ ባጀት ተመድቦለት በተለያዩ አካባቢዎች ላይ የሚገኙ እህት ወንድሞች ድርጅቶች ስፖንሰር አድርገውት ሊከናወን ቀነ ቀጠሮ ወጥቶለት ካርድ ከተበተነ በኋላ ከመንግስት የማይጠበቅ ሁሉን አቀፍ ነው አባት ነው መንግስት እኛ እስከምናውቀው ድረስ ግን
ኮሜንት ላይ ያየው ነው። ሲኖዶሱን መውቀስ ተገቢ አይደለም። መውቀስ ካለብን የምንወቅሰው የከለከለን አካል ነው። የጮህ አካል መጮህ መብቱ ነው። እዚህ ቦታ እንዳይደረግ ብሎ የመክሰስም የመጠየቅም መብት አለው። ይሄንን የሚዳኘው አካል ጋር ነው ጥያቄያችን። እኛ የማንንም አሉባልታ ይዞ ውሳኔ የሚያስተላልፈው አካል መንግስት ጋር ነው የኛ ጥያቄ። ይሄ ሊሰመርበት ይገባል። ቤተ ክርስቲያኗ ስጋት ነው ብላ ተገቢ ባይሆንም አባታዊ መስሪያ ቤት ይህንን ደብዳቤ ማውጣት እንደሌለበት ብናምንም ከአንድ የቤተ እምነት መሪ ይሄ ደብዳቤ ባይጠበቅም እጅግ ሼምና የወረደ እንደሆነ ብናምንም ማንም ሰው ግን መንግስት ጋር አቤቱታ ማቅረብ ይችላል። ትክክል ይሁንም ትክክል አይሁንም ይህንን አቤቱታ ተከትሎ ትላንትና ማታ ከኢፍጣር በኋላ በኢትዮጵያ ከኢሻ ሰላት በኋላ ከአራት ሰዓት በኋላ በኢትዮጵያ አቆጣጠር እስከ ሌሊቱ 7 ሰዓት ድረስ ኢድ አደባባይ ላይ ወይዘሮ አዳነች አበቤ ተገኝተው ከዚህ ቀደም ስናወራበትና የተስማማንበትን ቦታ ያም ማለት ኢድ አደባባይ አስፋልቱ ላይ ይደረጋል አድርጉ ብላ ፍቃድ የሰጠችንን ቦታ ትላንትና በየአደባባዩ ሞንታርቦ ይዛችሁ ስለ ፕሮግራማችሁ ቀስቅሱ ብላን ፕሮግራሙ እንደሚከናወን ባለሙሉ ተስፋና እርግጠኛ ሆና የነገረችን የዚህ ፕሮግራም ብቸኛ ፈቃጅ የሆነችው አዳነች አበቤ እዚህ ቦታ ላይ ማድረግ አትችሉም የሚል እጅግ እጅግ ወገንተኛነትን ያዘለ እጅግ ለአንድ ወገን የቆመ እጅግ ኢትዮጵያውያንን ሀገራችሁ አይደለም ሊባል በሚችል ስሜት ይሄን ቦታ መጠቀም አትችሉም፣ ትንሽ ወደዛ ተጠጉ የሚል ትንሽ ወዴት ነው ብለን ጠየቅን። ሙሉ ለሙሉ ከአብዮት አደባባይ ሙሉ ለሙሉ ከአብዮት አደባባይ ወይም ከኢድ አደባባይ ዞር እንድንል ተደርጓል። የሐላል ፕሮሞሽንና የነጃሺ በጎ አድራጎት ድርጅት አባላት ወይም የፕሮግራም አዘጋጆች ይሄ ጉዳይ የህዝብ ነውና የኡማ ነውና በስተመጨረሻ መግለጫ ወጥቷል። ምን የሚል መግለጫ? እዛ ቦታ ላይ የማናደርግ ከሆነ መንግስት ቃሉን የሚያጥፍ ከሆነ ፕሮግራሙን አናዘጋጅም። በዚች ሀገር የሀገር ግንባታ ሂደት ውስጥ አንድ ሰው ልጅ ሌላው የእንጀራ ልጅ የሚሆንበት ስሌት ድሮ እንዳለፈ ነው የምናውቀው። ማንም ተነስቶ ምርህታብን የመሰለ ማለት ነው ኢትዮጵያ ውስጥ ያሉ ሃይማኖቶች ተከባብረውና ተፈቃቅደው እንዳይኖሩ ሌት ተቀን አረቄ በተጎነጨ አንደበቱ የሚነዛውን ኢሰላማዊ የሆነ ፕሮፓጋንዳ መንግስት እየተቀበለ ሙስሊሙ ሁልጊዜ የሰላም አጋር፣ ሙስሊሙ ሁልጊዜ ኢትዮጵያ ውስጥ ለሚከሰተው ነገር እባክህ እለፍ የሚባል መብቱን አሳልፎ የሚሰጥ ለመብቱ የማይቆም ለሀገር ሰላም ሲል ሁሌም ሰላሙን መብቱን ረግጦ የሚቆይ ማህበረሰብ እንደሆነ ስለሚታወቅ ብቻ እናንተ ዞር በሉ ይህንን ቦታ ተውልን የሚል መልእክት መጥቷል። ስለዚህ ነገ እውነት አንገትህን ቀና አድርገህ መሄድ የምትፈልግ የኢትዮጵያ ሙስሊም ካለህ በመጀመሪያ ፍቃድ ተሰጥቷልና ይህንን ፍቃድ ተከትለህ ኢድ አደባባይ ላይ ለአፍጥር እንድትገኝ። ይሄ አይሆንም የምትሉ ከሆነ በህይወት ቆማችሁ በህይወት ከቆመ ሰው በታች ሆናችሁ የሁለተኛ ዜጋነት መብት ወይም የሁለተኛ ዜጋነት ስያሜን እቀበላለሁ የምትል ከሆነ እቤት ትቀመጣለህ። ይሄ አብዮት አደባባይ ኢድ አደባባይ ሲገነባ ከእያንዳንዳችን ኢትዮጵያውያን ሙስሊም ኪስ ብር ወጥቷል። በእኛ ብር ወይም እኛ በተሳተፍንበት የብር ስብሰባ ግብር በሉት ታክስ በሉት የፈለጋችሁትን ስያሜ መስጠት ትችላላችሁ። የተገነባ ቦታ ሙስሊሙ እንዳትጠቀም ሲባል ማን ነው የሚጠቀመው? የማንም አለሌ ተነስቶ ኮንሰርት አዘጋጅቶ የጨፈረበትን ቦታ ሙስሊሙ ላፍጥርበት ሲል የሚከለከልበት አግባብ ይሄ? ትላንት እነ ዳንኤል ክብረት ዛሬ እነ ምረታብ
በሚደሰኩሩ ድስኩርና መጤነትህን እየተነገረ ነው። መጤነኝ ብለህ የምትቀበል ካለህ እቤትህ ትቀመጣለህ። አይ እኔማ እዚህ ቦታ ላይ የሚጨፍረው አካል ሲጨፍር፣ ኮንሰርት የሚያዘጋጀው አካል ኮንሰርት ሲያዘጋጅ፣ የማንም የዜና መዳሪያ ሲሆን ቦታው ላይ ቤተ ክርስቲያኒቷ ያልተቃወመችውን ቦታ ማንም ሰክሮ ራሱን ስቶ ለሀገርም ለሃይማኖትም የማይጠቅም ሰው የራሱን ፕሮግራም ሲያዘጋጅ አንድም የመንግስት አካል አንድም የሃይማኖት ተቋም ባልከለከለበት ተጨባጭ ምስኪን እናብላ ስላልን አንድነታችንን በአደባባይ እናሳይ ስላልን የምንከለከል ከሆነ መንግስት ኢትዮጵያን ሙስሊም ለምርጫህም የማይጠቅም ከሆነ የኢትዮጵያ መንግስት የኢትዮጵያ ሙስሊም ለሀገር ሰላም የማይጠቅም ከሆነ መንግስት አሁንም እደግመዋለሁ፣ የኢትዮጵያን ሙስሊም በየትኛውም አግባብ የማትፈልገው ከሆነ መንግስት ዛሬ ወይ ትጨርሰናለህ ወይ ደግሞ መብታችንን ታከብራለህ። ማንም ዘፋኝ ማንም ሐሺሻም የማንኛውም የተለያየ ሐሳብ ልዩነት ያለው የፖለቲካ ፓርቲ ቦታው ላይ እንደ ልቡ በሚያቀረሽበት ሜዳ የኢትዮጵያ 60 ሚሊዮን ህዝብ የኢትዮጵያ ግማሽ ማህበረሰብ ህዝብ ለ30ና ለ40 ደቂቃ ቁጭ ብለህ አትበላም ከሆነ እውነትም ዛሬ በመንግስት ደረጃ የኢትዮጵያን ሙስሊሞች ህልውና ሲነቀንቁ የቆዩ የተለያዩ አካላት ጎን መቆምህን አሳይተህናል። ይሄ ደግሞ እኔ ፉአድ ሁሴን እንደ አንድ ሙስሊም የማልቀበለው ብቻ ሳይሆን ይሄንን አደባባይ ከማንም እኩል ከማንም ባልተናነሰ መልኩ የመጠቀም መብት ስላለኝ ማንህም ባትመጣ የራሴን ኢፍጣር ይዤ ቦታው ላይ ይገኛሉ። ማንህም ባትመጣ ማለት ነው የራሴን አፍጡር። ለምን 1100 ቦታ አይቆርጡኝም? ለምን 1100 ጊዜ አይገሉኝም? ለምን 1100 ጊዜ ከሀገር አባሩኝም? እኔ የማደርገውን ነው የምናገረው፣ የማረገውን ነው የምናገረው። ለዘፈን ብቻ ከሆነ ቦታውን ይንገሩን፣ ለኦርቶዶክስ እምነት ብቻ ከሆነ ቦታውን ይንገሩን። ለኢትዮጵያ ውስጥ ላሉ ለገዢው ፓርቲ ይሁን ለተቃዋሚ ፓርቲ ብቻ ከሆነ ሙስሊሙን የማያማክል ቦታ ከሆነ ይንገሩን፣ በይፋ ይንገሩን። የህልውና ጥያቄ ነው። ማንም ቅርሻታም ተነስቶ የ3000 ዓመት ታሪክ ምናምን እያለ ኢትዮጵያ ውስጥ ሙስሊሙ ማህበረሰብ ታሪክ እንዳይኖረው ያለውንም ታሪክ እንዳይጽፍ ታሪክ እንዳይሰራ እየተሸረበው ያለውን ስራ እኔ ግን አልታገሰውም። እኔ እዚህ ላይቭ ላይ የምትከታተሉ ሰዎች ሼር እያደረጋችሁ ካልሆነ ሼር አድርጉ። በደላችንን ዓለም ይስማልን፣ በደላችንን ዓለም ይስማልን። እናብላ ባልን ምስኪን እናስፈጥር ባልን ማንም አዳር ሙሉ ለሚጨፍርበት ባዶ ቦታ ሙስሊም ስለሆንን ብቻ ወደዛ ጠጋበሉ፣ ወደዚህ ጠጋበሉ፣ እቺን ቦታ ተዋት የሚባል ነገር አንቀበልም፣ ልንቀበለው አንችልም። የሁለተኛ ዜጋነት ስሜት የምንቀበልበት ዘመን አብቅቷል። አበደን ኢላ አበድ 300,000 ነፍስ ቢኖረኝ እያንዳንዷን ነፍስ በስቃይ ቢያወጧት ዛሬ እዛ ቦታ ከመሄድ አንቀርም። ይሄ የማረግ ያለማድረግ መብትን ለምኖና ተለማምጦ የማግኘትና ያለማግኘት ጉዳይ አይደለም። ይሄ ሁላችንም በእያለንበት የምንሰማው የምናውቀው የምንገነዘበው ነገር። ኢትዮጵያውያን ሙስሊሞች ሙስሊም አይደላችሁም። የጠየቃችሁትን ነገር እንደ ሁለተኛ ዜጋ እንደ ሁኔታው አይተን እንፈቅዳለን እንከለክላለን ነው።
እኛ ምን አለ? መስቀል ሲከበር ተናግረናል። ኢሬቻ ሲከበር ተናግረናል። ጨምበላላ ሲከበር ተናግረናል። ቴዲ አፍሮ ዘፈን ሲከፍ ኮንፈርት ምንድነው ኮንሰርት ሲያዘጋጅ ተናግረናል። ኢትዮጵያ ውስጥ ያለ የፖለቲካ ፓርቲዎች እንደልባቸው ሲፈነጭሱ፣ እንደልባቸው አባል ሲመለምኑ፣ የምረጡ እንቅስቃሴና ኡታ ሲያከናውኑ ለምን ብለን ተናግረናል? አልተናገርንም። ግን ይብዛም ይነስም ዛሬ ከመንግስት ያገኘነው መልስ ገላጭ የሆነ መልስ ነው። ምንም ናችሁ ተብለናል። ወደዛ ጠጋ በሉ ተብለናል። ወላሂ ሱማ ወላሂ ወደዛ እንኳን ጠጋ ልንል ቀርቶ እኛ ባልነው ቦታ ላይ መንግስትን እስከ መጨረሻው እንጠብቃለን። ወላሂ ሱማ ወላሂ እስከ መጨረሻው መንግስትን ታግሰን እንጠብቃለን። ያልናት ቦታ ላይ የማናደርግ ከሆነ መንግስት መጀመሪያ የፈቀደው ቦታ ላይ የማናደርግ ከሆነ ሲጀምረው ኢፍጣሩን አናደርግም። ያ ማለት ግን ፈርተን ተሸንፈን አይደለም። ኢፍጣሩን አይደረግም ያለው አዘጋጅ ድርጅቱ ነው። አዘጋጅ ድርጅቱ መልፋት ያለበትን ያክል ለፍቷል፣ አድርጓል። እኛ ግን እንደ ህዝብ እዛ ቦታ ላይ ቁጭ ብሎ መብላትን የሚከለክለን ካለ ይከልክለን። እኛ ግን እንደ ህዝብ እዛ ቦታ ላይ ማንም የሚጨፍርበት ቦታ ላይ ቁጭ ብለህ አትብላ የሚለኝ ህግ ካለ ይከለክለኛል። አለቀ። ግልጽና ግልጿን ነጭ ነጯን ነው የምናወራው። መንግስት ላይ አይደለም። ምንድነው ሲኖዶስ ላይ እጅ አንቀስርም። ያው ሲኖዶሱ ያው የሚጠበቀውን ነገር አድርጓል። በራሱ ሰዎችም ውግዘት በዛ ደብዳቤ ላይ በራሱ ሰዎችም ውግዘት ገጥሞታል። ሼም ነው ተብሏል። በራሱ እምነት ተከታዮች ቀጥታ ጣትሽን ምትቆስ ምትቀስሪው እዚህ ላይቭ ላይ ያለሽ እያንዳንድሽ ሰው መንግስት ላይ ነው። ሃይማኖትሽን እያስከበር አይደለም። በጣም ነው የሚገርመው። እንዴት የተፈቀደ ፕሮግራም ይሰረዛል? ለምን? በቂ ምክንያት ስጡን ብለን ነበር። በቂ ምክንያት የለም። የተሰጠን አንድ ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባወጣችሁ ደብዳቤ የጸጥታ ስጋት ስላለን፣ በዛ ስጋት መሰረት ይህ ፕሮግራም እዛ ቦታ መከናወን አይችልም፣ ትንሽ ጠጋ በሉ ነው የተባልነው። የማንም ምንነቱ የማይታወቅ ማንም ሰው እየተነሳ ፌስቡክ ላይ ስለጻፈ እስላሞች እንዲያደርጉ ስለተባለ መንግስት እንደ ልቡ እንደ ጆተኒ አሻንጉሊት የሚገለባበጥ ማንም ሲነካው የሚሽከረከር ከሆነ መንግስት እንደ መንግስት አቋም ከሌለው መንግስት እንደ መንግስት አባታዊነቱን ካላሳየ መንግስት እንደ መንግስት ፍትሃዊነቱን አውጥቶ ካልዳኘ መጀመሪያም ቢሆን የቤተ ክርስቲያኒቷ ኢንተረስት የመንግስት እንጂ የቤተ ክርስቲያኒቷ አይደለም ማለት ነው። መጀመሪያም ቢሆን እናስታውስ፣ ይሄ ቦታ የሙስሊሙ የክርስቲያኑም የዋቄ ፈታውም ነው ብያለሁ። ኢሬቻ በሚከበረበት ጊዜ ኢሬቻ እንዳይከበር የተለያዩ ሴራዎች ሲሰሩ ነበር። ኢሬቻ እንዳይከበር የተለያዩ ስያሜዎችን ኢሬቻ ለሚያከብሩ ሰዎች ሲሰጡ ነበር። መንግስትም የጸጥታ ስጋት እንዳለ አመነና አስፈላጊውን ድጋፍ የጸጥታ ሽፋን እንደሚሰጥ ቃል ገብቶ ያለምንም የጸጥታ ችግር ኢሬቻ በሰላም ተከብሮ አክባሪዎቹ ወደ ቦታቸው ተመልሰዋል። ዛሬም የኢፍጣሩ ፕሮግራም የጸጥታ ችግር ካሰኘ ከሆነ ያሰጋችሁ መንግስት፣ ያ ሁሉ የኢትዮጵያን ባጀት እየቆረሳችሁ ለጸጥታ አካሎቻችሁ ደሞዝ የምትከፍሏቸው የጸጥታ መዋቅር ላይ ያሉ የደህንነትም አካል የፖሊስም አካል ጸጥታውን የማስከበር ኃላፊነት የኔ የፏድ ሳይሆን ግብር የምከፍለው ከህዝብ በተሰበሰበ ግብር ኢትዮጵያን እጠብቃለሁ ብሎ ስልጠና ወስዶ በኢትዮጵያ ህገ መንግስት ምሎ የሁሉም ብሔር ብሔረሰቦችና እምነትን እኩልነት አስከብራለሁ ያለው የጸጥታ መዋቅር ኃላፊነቱን ይውሰድ። እኛ ልንወስድ አንችልም። የጸጥታ ስጋት ካለ የጸጥታ ስጋት አለብኝ ያለው መንግስት የጸጥታ ስጋቱን ይፍታ። እኛ ምንም ይዘን አንወጣም መስገጃችንን። እኛ ይዘን የምንወጣው ቴምራችንን። እኛ ይዘን የምንወጣው የምንመገብበትን ፌስታል ሱፍራችንን ነው። ስለዚህ የሱፍራ የምግብ መመገቢያ ፌስታል የጸጥታ ችግር ከሆነ፣ ቴምር የጸጥታ ችግር ከሆነ፣ ህዝበ ሙስሊሙ አንድነቱን በሚያረጋግጥበት ቦታ ላይ መሰብሰቡ የጸጥታ ችግር ከሆነ፣ ታዲያ ለምንድን ነው ህዝበ ሙስሊሙን
ና ደግፈኝ ይያልክ በተለያየ አቅጣጫ የሙስሊሙን ድጋፍ የምትጠይቀው ሰልፍ ጣልኝ ስትለው ለምን እንደ የጠጣ ችግር ነው ብለህ የማታሳበው ና ሰልፍ ጣና አስኪ የፓርቲ ደጋፊውን ብለህ ሙስሊሙን ስትጠራ የተሰበሰበው ሙስሊም እንዴት የጠጣ ችግር አይደለም ብለህ ታስባለህ? ልብላ ያለን ሰው እንዴት የጠጣ ችግር ነው ትላለህ? ላብላ ያለን ሰው እንዴት የጠጣ ችግር ነው ትላለህ? ስለዚህ አዲስ አበባ ውስጥ የምትገኙ ቤት በ10ም ክፍለ ከተማ የምትገኙ ይሄንን ጥሪ የሰማችሁ ካሬ ወሰዳችሁ ምግባችሁን ይዛችሁ ኢድ አደባባይ ላይ አፍጥራችን እናደርጋለን። በህይወት ቆመህ በእንዲህ አይነት መልኩ ከመትረገጥ በህይወት ቆመህ በእንዲህ አይነት መልኩ መብትህ ከሚገፈፍ والله وبالله الكريم بموت كبرهن بتاغن ان شاء الله موته بتكبر ان شاء الله انيا مسلموچ دنيا لا سننور لتقيت عمتات نه مننورو كذا بلا يمياغواغوان الجنه يوتال كذا بلا يمياغواغوان بملكام سراچن مكنيات يمناغنيو يقبر ملكام يوتال كذا بلا يمنغواغوالت جنتوس يا الله سبحانه وتعالى فيتن يمنايبت يمنمنيو عالم الله እዚ ስለመኪናው ስለቤቱ ስለልብሱ ስለጌጡ የምንጨነቅ ትውልዶች አይደለንም። ዛሬ ስንኖር ዛሬ በመንኖርበት ዓለም ነገን የምንፈልግ ሰዎች ነን። ነገን የምናስብ ሰዎች ነን። ስለ ነገ የምንኖር ሰዎች ነን። ስለ ቀብራችን የምንኖር ሰዎች ነን። አላህ ስለምንቆምበት ዘመን የምንኖር ሰዎች ነን። ከዛም በኋላ ስላለው ጀነቱ ስለምንኖር ሰዎች ነን። ከዚህ በኋላ ስላለው ነገር በእንዲህ አይነት መልኩ ኢትዮጵያ ውስጥ መብት እየተገፈፈ ከሚኖር 50 ሚሊዮን ሺ ጊዜ እጥፍ ሞት ክብር አለው። የኢትዮጵያ ሙስሊም ወይ እንድታውቅልኝ የምፈልገው ነገር እንድትሰማኝ የምፈልገው ነገር እንድታይልኝ የምፈልገው ነገር እኛ ኢትዮጵያውያን ሙስሊሞች ስለመብታችን ስንል ትላንት ሰፊ የሆነ እንቅስቃሴ አድርገናል። ስለመብታችን ስንል በርካታ የሆኑ መብታዊ እንቅስቃሴዎችን አድርገን ህይወት ገብረናል። አካላችን ጎሏል። አእምሯችን ተቃውሷል። ቤተሰብ በትነናል። ከዚህ በዘለለ የሚመጣ የተለየ ነገር የለም። ኢትዮጵያ ውስጥ በህዋት ዘመነ ስልጣነ መንግስት ጊዜ ተደረገ ስለሚባለው የተለያዩ ኢሰባዊ ድርጊት ከ50% በላይ የተደረገው እኛ ሙስሊሞች ላይ ነው። ዛሬም ያቢ መንግስት ይሄንን ማድረግ ከፈለገ አካላችን አሳልፈን እንሰጣለን። ይሄ መንግስት እኛን መብታችን በገፈፈን ቁጥር አላህ ዘንድ ያለው ክብራችን ከፍ ይላል። ይሄ መንግስት የኛን ኢትዮጵያዊ ሙስሊምነት አልቀበልም እስካለ ድረስ እኛ አላህ Subhanahu Wa Ta'ala ዘንድ ያለን የሙስሊምነት ክብራችን ከፍ ይላል። ስለዚህ ሁላችሁም ይሄንን መልእክት በማስተላለፍ ሼር በማድረግ አሁንም የምናፈጥረው ኢድ አደባባይ ወይም አብዮት አደባባይ ነው። ከዚህ የዘለለ ነገር ከመጣ ይምጣ ኢንሻአላህ እንቀበላለን። ለአንድ ሰው እናት ሀገር ለሌላው ሰው የእንጀራነት ሀገር ምትባል የለችምና ኢትዮጵያችንን ስናቀና ኢትዮጵያችንን ስንገነባ ኢትዮጵያችንን ከፍታ ማማ ላይ ለማድረስ በሚደረገው ጥረት ሁሉ የሙስሊሙ ማህበረሰብ የሐሳብ የሞራል የማቴሪያል የገንዘብ ሃይማኖታዊም ጭምር ድጋፍ እንዳለው ሊዘነጋ ይገባም። እቺ ሀገር የቆመችው በአንድነት ብር የተባረከች በአንድነት ስለተባረከች አይደለም። ትላንት አድዋን ማንሳት እንችላለን። ትላንት የተለያዩ ኢትዮጵያ ከተለያዩ አካላቶች ጋር ያደረገችውን ጦርነት ማንሳት እንችላለን። ለጦርነት ሲባል የኢትዮጵያ ሙስሊሞች ገላ ይፈልጋል። መብታቸውን ሲጠይቁ ይገፋሉ። ለካ አንዱ የሃይማኖት አካል ብቻ ሀገርን ለማቆም እንደለፋና እንደተጋ ለማስመሰል የሚደረግ ጥረት ካለ ይሄን የማንቀበለው ብቻም ሳይሆን በታሪክም ለትውልድ ተላልፎ ዘንታለም ኢትዮጵያ ውስጥ ኢትዮጵያን ሲመሩ የነበሩ ነገስታት ኢትዮጵያን ሲመሩ የነበሩ መሪዎች
ኢትዮጵያውያን ሙስሊሞችን በመግፋት ረገድ ላይ ከአጼው ስርዓት ጀምሮ አሁን እስካለንበት ራሱን የፌዴራሊዝም ማሳያ ነኝ እስከሚለው የዲሞክራሲ ልኬት ነኝ እስከሚለው የዶክተር አብይ ምስረ ስልጣነ መንበር ድረስ እኛ ሙስሊሞችን እየረገጣችሁ ልዩነት የላችሁም። በአጼ ዮሐንስና ዛሬ ይህንን አደባባይ በከለከለችው አዳነች አበቤ ልዩነት የለም። በአጼ ኃይለ ሥላሴና በአዳነች አበቤ መካከል አንድም ልዩነት የለም። በኢትዮጵያ ሙስሊሞች መብት ዙሪያ ላይ ሁላቸውም እኩል መብታችንን እየረገጡ ነው። ሁላቸውም እኩል መብታችንን እየጨፈለቁ ነው። ሁላቸውም ሙስሊሙን ለማጥቃትና ለመነጣጠል አንድነቱን ለማፍረስ ሲባል ሁላቸውም ሁሌም እስልምናንና ሙስሊሞችን እንደረገጡ ነው ያሉት። ስለዚህ የምናገረው ንግግር የሚገባን ሰዎች ካለን እባካችሁ ዛሬ የምንገናኘው ኢድ አደባባያችን ላይ በአካል ተገኝተን እንመገባለን። ከዚህ ውጪ ያለ ነገር ካለ አይ መንግስት ከልክሏል፣ ፈቅዶ ነበረ ከልክሏል፣ እቤቴ ቀበጣለሁ ካላችሁ እቤታችሁ መጥተው ሻህዳችሁን እስኪያስቀይሯችሁ ጠብቁ። እቤታችሁ መጥተው ሁለተኛ ዜጋ ናችሁ እስኪሏችሁ ጠብቁ። እቤታችሁ ተቀምጣችሁ አንገታችሁን ድፉ። እቤታችሁ ተቀምጣችሁ ነገ በአደባባይ ሁለተኛ ዜጋ መሆናችሁን እመኑ። እኔ ግን በዚች ሀገር ላይ ከማንም እና ከምንም እኩል መብት አለኝና እንደ አንድ ኢትዮጵያዊ ሙስሊም ማንም ተነስቶ አድርግ ማንም ተነስቶ አታድርግ የሚለኝ አይኖርም የሚል አቋም ነው ያለን ኢንሻአላህ። ስለዚህ ይሄንን ቪዲዮ አሁንም በአግባቡና በስርዓት ስራዬ ብላችሁ በየግሩፕ በየቦታው እንድታሰራጩልኝ በአላሁ ሱብሓነሁ ወተዓላ ስም እጠይቃችኋለሁ። ከዚህ በላይ ሞት የለም። ከዚህ በላይ ውርደትና ውድቀት የለም። ከዚህ በላይ መታረድ መገደል የለም። በሐሳብ ተገለናል፣ በመብታችን ተረግጠናል። በረመዳን ይሄን ያክል የምጮኸው እኔ የሚያስጮኝ አባዜ ኖሮ ሳይሆን እንድታውቁልኝ እንድትገነዘቡልኝም ጭምር ስለምፈልግ ነውና ሁላችሁም ይህንን ቪዲዮ እንድታሰራጩ ቤተሰቦቻችንንም ወደዚህ ኢድ አደባባይ ሄደው አፍጡራቸውን ይዘው እንዲያፈጥሩ እንድታነሳሱልኝ እገልጻለሁኝ። ይህንን ስል ግን አሁን እዚህ እየተከናወነ ያለው ምንድን ነው ዝግጅት ከተለያዩ አካባቢዎች በመጡ ጀማዎች እየተከናወነ ያለው ይህንንም እንድታዩልኝ ይፈልጋለሁ። ሎርድ ነው እንዳሳየው እንደምትመለከቱት ነው። ሰው ከተለያየው መስጊዶች ጀማ መጥቶ በዚህ መልኩ እንቅስቃሴ የተደረገ ነው የሚገኘውና ኢንሻአላህ ይህንን የመንግስት አታደርጉም ይህንን ማድረግ አትችሉም የሚለውን እንቅስቃሴ የማንደግፍ መሆኑን ልንገልጽላችሁ እንወዳለን። አሁንም ቢሆን እስላማዊ አደብና ስሜት በተሞላበት መልኩ መደረግ እንዳለበት ነው የምናምነው ኢንሻአላህ። በዚህ መልኩና ሁኔታ ነው እንግዲህ ወንድሞች የተረባረው የሚገኘው። ይህንን ማህበረሰብ እንግዲህ የማቅለል ውሳኔ ነው ከመንግስት እየሰማን የምንገኘው። ይህንን ነገር ደግሞ እኛ እንደ ቀላል የምናየው አይደለንም ኢንሻአላህ። መንግስትም ተመሳሳይ አይነት ነገር ቢያራምድም እኛ ግን ቦታው ላይ ሄደን ለማፍጠር ሙሉ ዝግጅታችንን እያደረግን ነው የምንገኘው። በመላው ዓለም የምትገኙ የዚህ ቤጅ ታዳሚያና ተከታታዮች እዚህ ፍሉ አቶፊክ መስጂድ ግቢ ላይ የምትመለከቱት ህዝብ የመጣው ለማፍጠር ሳይሆን ስራውን ለማዘጋጀት ነውና ኢንሻአላህ በዚህ ረገድ ላይ ከፕሮግራሙ አዘጋጅ ከዶክተር ሰማህርም እንዲሁ የሚተላለፍ መልእክት አለና ይህን ነገር እንድትሰሙ እንጠይቃለን ኢንሻአላህ። አብራችሁን ሆኖ ከካሜራ ውጭ የሚወራ ከካሜራ ውስጥ የሚወራ
አንዴ ሁላችንም ካሜራችንን ወደ ኪሳችን እናስገባ። ሁላችንም መቅረጽ አይቻልም። ካሜራ ወደ ውስጥ ወደ ዘይት ወደ ውስጥ አንዴ መቅረጽ አይቻልም። አላሁ አክበር። ወንድማችን ካሜራ ዝቅ አድርገው ተብሏል። ዝቅ አድርገው ደግመን አንናገር። ለአንድ ሰው ተንከተ ነው ሁሉም ነው። ወይ ወይ እሺ እሺ ምኑን ቀጣይ ኢንሻአላህ ያለውን ነገር ዲንዬ እስኪ ስላለው ነገር ይወሰነ ነው። አዲስ ነገር እንደጣለን እንግዲህ እዚህ የወጡ ወንድሞች አሉ። በተለያየ አዘጋጆች አሁን ያነሱ ያሉት ሐሳብ ካሜራችን ደብቁ የሚለው ሰው የማያምንበት ነገር ካልሆነ ባይናገር ይሻላል። እንዲህ አይነት እውነታዎችን ካሜራ ደብቁ፣ እንዲህ አድርጉ፣ ይሄን ነገር አትናገሩ የሚል ነገር ካለ መጀመሪያውኑ ለምንድን ነው ማዘጋጀት የተፈለገው? አደባባይ የወጣ ነገር በአደባባይ ማለቅ መቻል አለበት። መጠየቅ ያለበት መብት ይጠየቃል። ረብሻ ግን ይነሳ ማለት አይደለም። መብት መጠየቅ ማለት ረብሻ ማስነሳት ማለት አይደለም። እና አሁንም ቢሆን አዘጋጆቹ ላይ ይሄ ነገር እንዲስተካከል እፈልጋለሁ። ሹክራን ጋዝ ፎር እንግዲህ ውዶቼ እውነታው እስካሁን ባለን መረጃ እንግዲህ ይህንን ነገር ከራሳችን ላይ አዘጋጅ ኮሚቴው ከራሱ ላይ አወርዷል። ህዝበ ሙስሊሙ ደግሞ በዚህ አግባብና ተጨባጭ ላይ እንግዲህ ያለውን ነገር እያከናወነ ነው የሚገኘው። ስለዚህ አሁንም ቢሆን ለተደረገውና ለሚደረግ በማንኛውም አይነት የመብት ጥሰት ትግስት የምናደርግ አለመሆኑን እንዲሰመርበት ነው የምንፈልገው። ስለዚህ ውድና የተከበራችሁ የኢስላም ልጆች አሁንም እየሆነ ያለው ነገር ምንድነው? ሙስሊም ማህበረሰብን ሁለተኛ ዜጋ አድርጎ የመቁጠር እሳቤን ያዘለ ስሜት አለው። ይህንን በፍጹም የማንቀበል መሆኑን ነው የምንናገረው። ኢንሻአላህ ያለውን ነገር እየዞርን የምናሳያችሁ ነው የሚሆነው። አትሩቁ፣ ጠብቁ። ምክንያቱም ከዚህ በላይ አንገብጋቢ ጉዳይ የለም። ኢትዮጵያ ውስጥ እንግዲህ እንደ ዜጋ አለመከበር፣ እንደ ዜጋ አለመቆጠር ከዚህ በላይ እንግዲህ ሁላችንም ሊያሳምመን የሚችል ፕሮግራም ምንድነው የለም እና ስለዚህ ሁላችሁም በያላችሁበት ያለውን ነገር እስካሳውቃችሁ ላይቭንም ምንድነው ሼር በማድረግ አንድ ሺህ ሰው ብቻ ነው እየታየኝ ያለው ላይቭ ላይ፣ እባካችሁ ሼር አድርጉ፣ አዳርሱና በደንብ ያለውን ነገር ለእናንተም ማስተላለፍ ስለሚኖርብን ነው። እስኪ ያዝልኝ እንደዚህ። ስለዚህ በአጠቃላይ እንግዲህ ያው መናገር የምፈልገው ነገር እዚች ሀገር ላይ በምኖርበት ተጨባጭ ሁላችንም በያለንበት በየፊናችን መብታችንን ከማስከበር ረገድ ላይ የማንንም ፍቃድ መጠየቅ ተገቢ ነው ብዬ ስለማላምን ከዚህ ጋር ተያይዞ እንግዲህ አሁንም ቢሆን እየተከለከለ ነው የሚገኘውና ስለዚህ ይህን ነገር በትኩረት እንድትሰሙልን እንድታዩልን መናገር ወዳለሁኝ። ኢንሻአላህ ከላይ ወጥቶ አዳዲስ መረጃዎች ስለሚኖሩ እንድጠብቁኝ። ከአዘጋጆቹ መግለጫ እየተሰጠ ነው የሚገኘው። በዚህ ረገድ ላይ እንግዲህ ቦታ ቀይሮ ለተባለው ነገር ቦታ አንቀይርም የሚል መልእክት እየተላለፈ ነው የሚገኘው። ኢንሻአላህ አዎ፣ አሁንም ቢሆን ቦታ አንቀይርም። ለሌላው ሰው የተፈቀደ ቦታ ለሙስሊም ማህበረሰብ ሲሆን የሚከለከልበት ጠጋበሉ፣ ጠጋትበሉ፣ ውጡ፣ ውረዱ የሚባልበት ተጨባጭ ሊኖር አይገባምና ስለዚህ መታሰብ ያለበት ይሄ መብት ነው። ስለዚህ ቦታው ላይ ማንም ሰው መገኘት አለበት የሚል እምነት አለን። ቀጥታ ጣታችንን መቀሰር ያለብን መንግስት ላይ እንጂ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ አይደለም። ምክንያቱም ቤተክርስቲያኒቷ የምትፈልገውን ሀሳብ አራምዳለች፣ የምትፈልገውን ደብዳቤ ጽፋለች። ይህንን ግን በበላይነት መወሰንም ማስታረቅም የሚችለው መንግስት ነበርና መንግስት ደግሞ እናንተ መጣችሁም ቀራችሁም ምንም አጠቅሙኝም የሚል ሀሳብ በሚመስል ደረጃ ወደ አንድ ወገን ሄዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ደብዳቤን ወይም ስጋት አለኝ የሚለውን ደብዳቤ በመቀበል የስጋት መልእክት ነው እያንጸባረቁብን የሚገኙትና እኛ ኢትዮጵያን ሙስሊሞች ከስያሜያችን አንስተን ምንም አይነት የሰላም ችግር እንደሌለብን የሚታወቅ ነው። ስለዚህ ከዚህ ጋር ተያይዞ ያለውን ነገር እንግዲህ የፕሮግራም አዘጋጆቹ የተወሰነ የሚሉን ነገር ይኖራል። ከነሱ አንደበትም የምንሰማው ነገር ስለሚኖር ያው
ብዙ አትራቁን የሚል መልእክት አለንና ኢንሻአላህ መልእክቱን በሰማንበት ሰዓት ደግሞ እስኪ ነው ነገር በይዝም ብለሽ ወላይ በጣም ከፍቶኛል ነገር ነው። ያው እንግዲህ ኢንተርቪው ስጠኝ ስለው በጣም ከፍቶኛል ደብሮኛል ብሎ ነው የሄደው ወንድሜ። እንግዲህ እውነት ለመናገር ይሄ ከመደበርም ያለፈ ንቀት የታዘለበት የመንግስት ውሳኔ ነውና ህዝቡ ሙስሊሙ በየትኛው ተጨባጭ ሰላምና ሰላማዊነትን ተጠብቆ ወደ ተባለው የኢፍጣር ቦታ ላይ እንዲሄድ የሚል አጽንኦት ያለው መልእክት ነው ለማስተላለፍ የምወደው። ይሄኛው ፍለፍት የምታዩ ስብስብ እንግዲህ እስኪያልቅ ድረስ ወይም ሐሳባቸውን ተናግረው እስኪጨርሱ ድረስ እንጠብቃለን። የተወሰኑ ሐሳቦችንም ከራሳቸው ካዘጋጆቹ የምንሰማ ነው የሚሆነው። ታዳሚዎቻችንንም እዚህ ውስጥ ያሉትም የተወሰኑ ታዳሚዎችን የሚነግሩንም ሐሳብ የምንሰማ ነው የሚሆነው ኢንሻአላህ። እስከዛ ግን አሁንም እንድጠብቁ፣ ምክንያቱም የህዝቡን ስሜት ማድመጥ መቻል አለባችሁ። እኛ እዚህ ሆነን ልባችን አድሯል፣ ውስጣችን ተቃጥሏል። እውነት ለመናገር በእንዲህ አይነት አግባብ ኢትዮጵያን ሙስሊሞችን እስከ መቼ ድረስ ይገፋሉ? በዚህ አይነት እንዴት እስከ መቼ ድረስ እንዲህ አይነት ሁኔታዎችን እያስተናገድን እንቆያለን? በዚህ አይነት ሂደት እስከ መቼ ድረስ ነው ሁለተኛ ዜግነታችንን የምንቀበለው? እዚሁ ዜግነታችንን ይዘን ግን ከሌላው ያነሰ ማንነትን ተሸክመን የምንኖርበት ጊዜ ሊያበቃ ይገባል የሚል እምነት አለና ከዚህ ጋር ተያይዞ እንግዲህ ሁላችንም ቦታው ላይ በመሄድ ጭምር የሚደረግ እንቅስቃሴ እንዳለ ነው ለመናገር የምወደው ኢንሻአላህ። አሁንም ቢሆን ወደ ፍሉሃ ተውፊቅ መስጂድ ሙስሊሙ ከተለያየ አቅጣጫ በመምጣት መንግስት እዛ ቦታ ላይ አታደርጉም የሚለውን ውሳኔ እንዴት የሚል ስሜትን ይዞ በቁጣ ነው እየተመጣ የሚገኘው። ኢንሻአላህ መንግስት ምን አይነት ውሳኔ እንደወሰነ ሳያጤን እና ሳያረጋግጥ እንዲህ አይነት ውሳኔዎችን ለአንድ ወገን ብቻ ያደላና የቆመ በሚመልኩ መደረጉን እንቃወማለን። እጅግ በጣም የሚያሳምም እጅግ የሚያሳፍር እጅግ ልብ የሚሰብር ስሜት ነውና ይሄንን ነገር በጣም እንድትገነዘቡልን ነው የምፈልገው ኢንሻአላህ። ከዚህ ጋር ተያይዞ የለም እሺ፣ አንተ መኪና ውስጥ ሹራብ አለ ያንተ ነው ይሄ መኪና ኮሮን እዛ ጋር ሹራባለኝ ሹራቤን ይዘልኝና ስለዚህ በመብት ማስከበር ሂደት ውስጥ እንግዲህ መብት የምናስከብረው ማንም መጥቶ መብታችንን አያስከብርልንም። ማንም መጥቶ ስለኛ መብት አይወስንም። ማንም መጥቶ በእኛ መብት ላይ አይረማመድም። መብትን የማስከበር ሂደት እንግዲህ እያንዳንዱ ሙስሊም ማህበረሰብ መብት ነውና በመብቱ በማስከበር ሂደት ላይ የበኩላችንን አስተዋጽኦና እንቅስቃሴ ማድረግ ይኖርብናል የሚል እምነት ነው ያለኝ ኢንሻአላህ። ከዚህ ጋር ተያይዞ ባልኳችሁ መሰረት ነገሮቹ ሲከናወኑ ኢንሻአላህ ከኔ ጋር በእንዲህ አይነት ነገር እየተገናኘን የምናይ ነው የሚሆነው በአላህ ሱብሃነሁ ወተዓላ ፍቃድ። አሁን ባለን መረጃ ግን ይሄ ፕሮግራም መንግስት ከቦታው ላይ እንዳይከናወን ውሳኔ ማስተላለፉን ነው እየሰማን የምንገኘው። ከዚህ ጋር ተያይዞ የተሰማቸውን ሀሳብ የሚገልጹልን የተወሰኑ ወንድሞች ትንሽ ቆይታ የምናደርግ ነው የሚሆነው ኢንሻአላህ። አብራችሁን ቆዩ። ወይ ዶክተር ትንሽ ነገር ከፊት ለፊቴ እንደምታዩት እንግዲህ ከፕሮግራም አዘጋጆቹ እንግዲህ የፕሮግራም ሲከናወን መግለጫ በመስጠት ለኢትዮጵያ ሙስሊሞች ካበሰሩት የነጃሺ በጎ አድራጎት ድርጅት ዋና ሰብሳቢ ዶክተር ሰማህር ተክሌ ከፊት ለፊቴ ይገኛል። የዛሬው ሁኔታ ምንድን ነው ይመስለው? ምንድን ነው የተከናወነው? ሙሉ የሄዳችሁበትንም እህቀትና ዛሬ የደነገጣችሁበትና እኛንም ያስደነገጠ ልባችን ያሳመመን ውሳኔ በመንግስት አግኝተናል እና እስኪ ያለውን ነገር السلام عليكم ورحمة الله وبركاته. እንግዲህ እንደ ነጃሽ በጎ አድራጎትና ሐላል ፕሮሞሽን የታላቅ የጎዳና ላይ ኢፍጣር በኢትዮጵያ የሚል ፕሮግራም ለማዘጋጀት የጎዳና ላይ ኢፍጣር ለማከናወን ህጋዊ ፍቃድ አግኝተን ጉዞ ከጀመርን ሳምንት ሆኗል። በእነዚህ ሳምንታት ውስጥ የነበረን ግንኙነት ከመንግስት አካላት ጋር ፍጹም ሰላማዊና ሂደቱን የጠበቀ ነበረ። በዚህ መሰረት ያንን ቦታ ካስፈቀድን በኋላ
ዝግጅታችንን ያከናወነ ነው። ከህዝበ ሙስሊሙ የተለያዩ ትልልቅ ድጋፎች አግኝተን እነዛን ድጋፎች መሰረት አድርገን ወደ 15,000 ሰው በሜዳ ላይ ለማስፈጠር እቅድ አቅደን ነበረ። መስቀል አደባባይ ላይ መጀመሪያ ላይ የሚሰራው ቦታ ላይ አታደርጉም የሚል ሀሳብ መጣ። ምክንያቱም ደግሞ በክብርት ከንቲባው አማካኝነት በአጭር ጊዜ ውስጥ ይህንን ኮንስትራክሽን ሰርተን ማስረከብ ስላለብን ታገሱን፣ እናንተ ትረዱናላችሁ የሚል ነገር ሲመጣ ኦኬ፣ ይህንን ነገር ማድረግ እንችላለን። እኛም በመሰረቱ የምንፈልገው ጎዳናው ላይ ነው እና የመስቀል አደባባይ ፊት ለፊት ያለው የተሽከርካሪ ጎዳና ላይ ነው የምናከናውነው ኢፍጣሩን ብለን ተስማምተን ሰላማዊነትንና ሀገርን ለመጠበቅ በምናደርገው ሂደት ውስጥ ተሳታፊ መሆን የሁላችንም ድርሻ ነው በማለት ግጭትን ከመከላከል ማኳያ ከጸጥታ ማኳያ ብለን አምነንበት ወደዚህ መጣን። ከዛ የምናደርጋቸው ማድረግ የሚጠበቁብንን ሁሉንም ነገሮች ካደረግን በኋላ የዝግጅት ስራዎችን ያከናውንበት ባለበት ወቅት በድጋሚ በትላንትናው ዕለት የስቴጅ ተከላ ላይ ባለንበት ወቅት ነው የፖሊስ ኃይል መጥቶ ቦታውን እንድናቆም አደረገ። ከዛ ከሚመለከታቸው አካላት ጋር ዲስከስ ለማድረግ ሞከርን። የሚመለከታቸው አካላት ቦታ እንድንቀይር ጠየቁን። እኛ ቦታ መቀየር የምንችልበት ምንም አቅም የለንም፣ ማህበረሰቡን ጠርተናል። ከማህበረሰቡን መጥራት ብቻ አይደለም፣ እዚህ ቦታ ላይ ሌላ አካል የኔ ነው ስላለ ሌላ አካል ይህንን ነገር ስለፈለገው ብለን መቀየር አይጠበቅብንም። ሰላምና ጸጥታን ማስከበር የእኛም ኃላፊነት ነው፣ ሀገርን መጠበቅ የእኛም ኃላፊነት እናምናለን። ነገር ግን ህዝበ ሙስሊሙ እንደ ህዝበ ሙስሊም ስናስተናግድ ህዝበ ሙስሊሙ ሊከተለው የሚገባው ነገር መብትህ አይደለም፣ ሁለተኛ ዜጋ ነህ፣ እዚህ ቦታ ላይ መቀመጥ አትችልም የሚባልበትን መንፈስ ስነ ልቦና በመፍጠር ታሪካዊ ስህተት መስራት አንፈልግም። ስለዚህ የሚኖረን አማራጭ አንድና አንድ ነው፣ ወይ ቦታው ላይ እናከናውነዋለን ወይንም ደግሞ እንተዋዋለን ፕሮግራሙ። ስለዚህ እንደ ድርጅት ውሳኔያችን እስከ መጨረሻዋ ደቂቃ ድረስ ከሚመለከታቸው አካላት ጋር በመነጋገር ማስቆም ነው። ሀሳባቸውን እንዲቀይሩ ጫና ማድረግ ነበረ። ሀሳባቸውን እንዲቀይሩ ጠበቅን፣ ውይይት አደረግን፣ አልሆነም። ስላልሆነ እናንተ እኛ ባልነው ቦታ ላይ ነው የምታከናውኑት የሚል ሀሳብ በመጽናቱ በእነሱ ዘንድ፣ እኛ ደግሞ እዛ ላይ ፕሮግራም ማከናወን ስለማንችል ይህንን ለሙስሊሙ ማህበረሰብ እናሳውቃለን ብለን በአግባቡ ለማሳወቅ ጥረት አድርገናል። ከዚህ በኋላ ያለው ውሳኔ እንደ ድርጅት እኛን የሚመለከት አይደለም። ጉዳዩ የህዝበ ሙስሊሙ ነው። ህዝበ ሙስሊሙ ሁለተኛ ዜግነትን የሚቀበልበትና የሚያሰብትበት ጉዳይ እንዲሆን አንፈልግም። ስለማንፈልግ ይህንን መሰረት አድርገን እንቅስቃሴ እያደረግን ነው የምንገኘው። እስከ መጨረሻዋ ሰዓት ድረስ መንግስት ይህንን ሀሳቡን መቀየር እንዳለበት፣ አቋሙ መቀየር እንዳለበት እናምናለን። ስለዚህም ተስፋ ሳንቆርጥ እስከ መጨረሻዋ ሰዓት ድረስ ዝግጅታችንን የምናከናውን መሆኑን ለማሳወቅ እወዳለሁ በዚሁ አጋጣሚ። ከዚያ ውጭ ያለው ግን የሰማሃር ጉዳይ ወይም የድርጅት ጉዳይ አይደለም፣ የህዝበ ሙስሊሙ ጉዳይ ነው። መብትን ማስከበር፣ ታሪካዊ ስህተት ላለመፈጸም መንቀሳቀስ የኛ ጉዳይ ነው ማለት ነው። ስለዚህ ይህንን ማድረግ የኛ ኃላፊነት ነው። አደራ የምለው ግን በምንም አይነት መልኩ ሰላምን፣ አንድነትን የሚያደፈርስ ከግጭትን የሚያስነሳ ተግባራትን ግን እኛ አንፈጽም። ይህ ከኛ ባህሪም ጋር የሚገናኝ አይደለም። ሀገርን መጠበቅ ኃላፊነታችን ነው። ይህን ኃላፊነት ተወጥተን መብታችንን ግን በዛው ልክ የማስከበር ደግሞ ግዴታ በላያችን ላይ ያለ፣ ይህንን ነው ማስተላለፍ የምፈልገው መልእክት። ወላሁ አዕለም። ዶክተር በጣም አርጌ አመሰግናለሁ። ኢንሻአላህ ያለውን ነገር መልሰን ወደ እናንተ የምናመጣ ነው የሚሆነው። እንግዲህ ስፖንሰራችን ኮካ ቦታው ላይ ደርሷል። ኮካ እጅግ አርገን ነው የምናመሰግነው። ኮካ ቦታው ላይ ደርሷል። እንግዲህ እስኪ ያለውን ነገር ደግሞ ከስሜት ወጣቶቻችን ስሜት ጋር የተወሰነ ነገር የምንለው ነው። ኮካ ደርሷል። ኮካ ደርሶልናል ኢንሻአላህ። ስለዚህ ከዚህ ጋር ተያይዞ ባለው ነገር ላይ እንግዲህ ወንድሞች የተወሰኑ ሀሳቦች ይኖራቸዋል። ይህንን ስሜት እየተከታተልን የምናቀርብ ነው የሚሆነው። አንደኛው ስፖንሰራችን ኮካ ነውና ኮካ መጥቷል። ከዚህ ጋር ተያይዞ እንግዲህ ያሉት አንዳንድ ሀሳቦችን ከአንዳንድ ወንድሞች ጋር ቆይታ የምናደርግ ነው የሚሆነው በአላህ ፍቃድ ኢንሻአላህ። አብራችሁን ሁኑ። ላይቭ ላይ ነኝ። መንግስት ቢከለክልንም ዛሬ እኛ መስቀል አደባባይ ነን። የፈለጉንን ያርጉን። ኢድ አደባባይ ነው መስቀል። ኢድ ነው እንጂ ኢድና ቢዩት ነው። በቃ መስቀል ቢሉንም ለኛ ግን ኢድ ነው። በቃ ቴንክ ዩ። ሐሳባችሁን ግለጹ። ውድ ተመልካቾቼ እንግዲህ ያለው ነገር ይህንን ይመስላል። ኢንሻአላህ በቀጣይ በሚኖረው እያንዳንዱ እንቅስቃሴ ላይ አብረን የምንቆይ ነው የሚሆነው ኢንሻአላህ። ነጥባችንን ወይም ደግሞ ሀሳባችንን ሁላችንም እንገልጻለን። ወጣቱ በምታዩት ደረጃና መልኩ ተሰብስቦ ሲያበቃ እንዲህ አይነት
የማይጠበቅ ውሳኔዎችን ነው የሰማነው ኢንሻአላህ። ስለዚህ አሁንም ኢትዮጵያውያን ሙስሊሞች በዚህ ረገድ ላይ የሁለተኝነት ዜጋቸውን ሚና አንወጣም። ይሄ ደግሞ የዛሬ ብቻም ሳይሆን የነገም አቋማችን ነውና ኢንሻአላህ አቋማችንን ለመግለጽ እንግዲህ ይሄ ነው በማይባል ልኬት ውስጥ ነው የምንገኘው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ ለጎዳና ኢፍጣሩ በተነሳ ነው ህዝቡ እንደምታዩት በጀማው ህልቁ መጥቶ በሚገርም ሁኔታ እየሰራ ባለበት ሰዓት አንድ ደስ የማይል ዜና ሰምተናል። ይህም ዜና ግን ያው እኛ ሰማነው እንጂ ተግባራችን እኛ አልቀየርንም። እስካሁን ባለው ሁኔታ ሙስሊሙ ወጥቶ እንደምታዩት ለስላሳው ይመጣል፣ ሌላም ነገር ይሰራል፣ ቴምሩ ይሰራል፣ እዛ ጋ ወጡ ይሰራል። ይሄ ሁሉ ነገር ባለበት ሰዓት ላይ ባለቀ ሰዓት ላይ ቦታ ቀይሩ ማለት ምን ያህል ከባድ እንደሆነ ይሄ ግልጽ ነው። እና አሁን ማድረግ ያለብን ሁላችንም በጀማ ወጥተን ውሳኔውን እስከ ጥግ መስማት አለብን። እና ድባቡ እንደምታዩት ነው። ሁላችሁም ያላችሁም እዚህ አካባቢ ቅርብ ያላችሁ መታችሁ አግዙን። የሚመጣ ብዙ ነገሮች አሉ። እኛ ማስፈጠራችንን አሁንም ቢሆን አናቁም፣ እናስፈጥራለን። የሚፖስቱን ፖስቶች አሉ፣ ቦታም እዛው ባለበት መጀመሪያ ቦታ ላይ እናስፈጥራለን። ይሄ ለኛ እኛ ምንድን ነን? ቆይ እስከ መቼ እሬቻ ይከበርበታል? መስቀል ይከበርበታል? የትላልቅ ሰዎች ሞት ሲኖር ሽኝት ይደረግበታል? ሰላማዊ ሰልፍ ይደረግበታል? ብዙ ነገር ይደረግበታል። ለሙስሊሙ ለኢፍጣር ለምንድን የሚቀረው ምንድን ነው? ይሄስ እንዴ እኛ ዜጋ አይደለንም እንዴ? ለምንድን ነው ይሄ እስከ መቼ? መንግስት ይሄን ነገር ለምንድን አይሰማልን? ለምን ቦታ ቢቀየረው? የኛ ቦታ ምንድነው? እኛ ምንድነን? ማንን መጤለን እንዴ? እኛም እኮ የዚህ ሀገር ተወላጅ ነን እንዴ? ይሄን ነገር በምንም ማስቆም የለበትም። አሁንም ህዝበ ሙስሊሙ ማወቅ ያለበት አፍጥር ምናፈጥረው እዛው ቦታ ላይ ነው። በህልቅ እንወጣለን ኢንሻአላህ። አሊ አባላችሁ ተበጣ መጣ አሊ እንግዲህ ክብራትና ክብራን እንግዲህ እዚህ ያለው ኢትዮጵያን ወንድሞቻችን አሊ አሊ ልመለስብህ ልመለስ ኢንሻአላህ። ውድ ተመልካቾች አሁንም ቢሆን ያለውን ነገር እኛ በአግባቡና በስርዓቱ መብታችንን በማይነካ መልኩና ሁኔታ እንግዲህ የምናንቀሳቀስ ነው የሚሆነው። አሁንም ቢሆን ነገም ከነገ ወዲያም ኢትዮጵያውያን ሙስሊሞች ኢትዮጵያዊነት ይዘታቸውን በማይለቅና ባለቀቀ መልኩና ሁኔታ ፕሮግራሙን የሚያከናውኑ ነው የሚሆኑት ኢንሻአላህ። ከዚህ ጋር ተያይዞ እዚህ ጋር ያለውን የተወሰነ ድባብ ለእናንተ መጋበዝ እፈልጋለሁኝ ኢንሻአላህ። እሺ እናልከኝ ወርቶ ሰደንቀ እንደ ባድማ በርሲ ውርጥ ያላ ባኪ አድነ በሙሐባ ላቁ እኛን እጅ በርስ አዋደን በሎች በንዳር ሲግሉ ወሎበለን የታሉ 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 ላላ ብለው የተዋደው የታሉ የታሉ ምንድን ነውና መንገዱ ቆይ እንዴት ያስቀናል ድባቡ ፊቶች በብርሃን ሲዋቡ የተዋደዱ በሙሉ ተብለው ሲጠሩ የታሉ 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 ለአላ ብለው የተዋደዱ የታሉ የታሉ ረጅም ነውና መንገዱ ሰሙሉ ያተሳሰሩ በቃሉ
ዳኛቸው ቀጠሮ እነሆ ደርሷን ቀን ቆጥሮ እንተጓደል ፈርድነ ቀርቶ እንዲያኖረን ጀሊሉ ገመሃል መርቶ ገሁሉ በዛች ቀንዲለን የታሉ የታሉ የታሉ። እንግዲህ በእንዲህ አይነት መልኩ ሰው ነሻጣ ላይ ነው የሚገኘው። ልክ እንዳያችሁትኝ የአቋም መዋዠቅም ሆነ የአቋም መቀየር እስካሁን የለም። እንግዲህ የፕሮግራሙ አዘጋጅ ድርጅቶች ኃላፊነታቸውን ከራሳቸው ላይ ቢያወርዱ፣ ይህ ወጣት ማህበረሰብ ግን በዛው ቦታ ላይ ሄዶ ድርጊቱን ወይም የኢፍጣሩን ፕሮግራም እንደሚያከናውን ነው ኢንፎርሜሽኑ ያለን። እኛም ብንሆን እዛ ቦታ ላይ ነው የምንሄደው። ስፖንሰሮቻችን ምርቶቻቸውን ማምጣታቸውን ቀጥሏል። ቅድም እንደነገርኳችሁ እንግዲህ በዚህ ጉዳይ ላይ እንግዲህ ይሄንን የምትመለከቱት የኮካ ኮላ መኪና ካምፓኒ መኪና ነው የመድረጃ እዚህ ፍሏ ቶፊክ መስጊድ የመጣው። ቃል በገባው መሰረት ይሄንን ነገር እያበረከተ ነው የሚገኘው። ልክ እንደምትመለከቱት ኢንሻአላህ ከዚህ ጋር ተያይዞ ይህ ወጣት ደግሞ በዚህ አይነት መልኩና ሁኔታ እየተረባረበ ጉዳዩን እያከናወነ ነው የሚገኘው ኢንሻአላህ። ስለዚህ ሁላችንም ባለንበት ሴቶችም ወንዶችም ይህንን ድርጊት በስፋት እያከናወኑ ነው የሚገኙት እና ኢንሻአላህ ከዚህ ጋር ተያይዞ ብዙ የምላችሁ ነገር ይኖራል። ወደ በኋላ ላይ ደግሞ ገብቼ ነቃ በሉ ቆፍጠን በሉ፣ ይሄ ደግሞ አቋማችን ነው የመኖርና ያለመኖር ኑልናችን የምናረጋግጥበት ፕሮግራም ነው። ማንም ከማንም በታች አይደለምና መጨረሻውን በትዕግስት እንጠብቁ ለማለት እፈልጋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።